ወይዘሮ አያልነሽ አራጋው እባላለሁ። የመቅደሳ ጤና ኤክስቴንሽን ባለሙያ ነኝ። አሁን ወደ ወይዘሮ ጦይባ ጌትነት ቤት የህጻናት ገንፎ አዘገጃጀትን ለማየት እየሄድኩኝ ነው። ይሄንን እንከታተል። ቤቶች እዚህ ቤት። አቤት፣ ማን ነው? ጦይባ። አቤት። እንደምን አደርሽ? እንዴት ነሽ? ሰላም አደርሽ? ሰላም ነው፣ እግዚአብሔር ይመስገን። ዛሬ የመጣሁት አንቺ ቤት ስለ ህጻናት ገንፎ የበለጸገ ገንፎን አዘገጃጀት ለሌሎች አርሶ አደሮች ለማስተማር ከአንቺ ልምድ ለመቅሰም ነው። በተነጋገርነው መሰረት ተዘጋጅቼ እየጠበኩሽ ነው። የበለጸገ የህጻናት ገንፎ ለማዘጋጀት ምን ምን ነገሮችን አቅርበሻል? አዎ፣ የገንፎ እህል አዘጋጅቻለሁ። ዱቄት ለማበልጸጊያ እነ እንቁላልን እነ ስጋን እነ ካሮትን አዘጋጅቻለሁ። እንዲሁም ወተት ጭምርት አዘጋጅቻለሁ። እሺ ጦይባ፣ ያዘጋጀቻቸውን ነገሮች እስኪ ያሳይ። ነይ እንሂድ ላሳይ። ነይ ቶሎ። ይኸው እና ይኸው ያዘጋጀሁት። እሺ ጦይባ፣ ነይ ያጅልኝ ላሳያት። ቁጭ በይ፣ ቁጭ ብለን እናየው። እሺ። ኧረ እኔም ወገቤን አሞኛል። እሺ ጦይባ፣ ያዘጋጀሽውን የገንፎ ዱቄት ከምን ከምን እንዳዘጋጀሽው እንደተዘጋጀ ልነግሪ ትችያለሽ? ዱቄቱንም ያዘጋጀሁት 3 እጅ እህል፣ 1 እጅ ጥራጥሬ፣ የእህል ዘሮች ገብስ፣ ማሽላ፣ ጤፍ፣ ዘንጋዳ፣ በቆሎ ደግሞ የጥራጥሬ ባቂላ፣ ሽምብራ፣ አተር፣ ምስር ናቸው። እሺ ጦይባ፣ እነዚህን የገንፎ እህሎች እንዳዘጋጀሻቸው ነግረሽኛል። የእህል ዘር ያልሻቸው በቆሎ፣ ጤፍ፣ ማሽላ፣ ገብስ፣ ስንዴ እንደሆኑ ነግረሽኛል። የጥራጥሬ ዘር የምንላቸውን ደግሞ የጥራጥሬ ዘር ያልሻቸው ደግሞ ባቄላ፣ አተር፣ ምስር፣ ሽምብራ እንደዚሁም ለውዝ እንደሆኑ ነግረሽኛል። እንዴት እንዳዘጋጀሻቸው ደግሞ ልታስረጅኝ ወይም ልነግር ትችያለሽ ጦይባ? እሺ፣ ያዘጋጀሁት ገብሱን ፈትጌ አምሼ መጋላስ ተሚሆን ሞቅ ሞቅ አርጌ ነው። ማሽላውን ደግሞ አጥቤ ሞቅ ሞቅ አርገዋለሁ። በቆሎም እንደዚሁ አጥቤ ሞቅ ሞቅ አርጌ፣ ዘንጋዳውም እንደዚሁ ታጠባል ሞቅ ሞቅ ይደረጋል፣ አንድ ጋር ይቀላቀላል። እሺ፣ አሁን ጥራጥሬ ነው። ባቂላው ይከካል፣ ሽምብራውም ይከካል፣ ምስሩም ይከካል። ከዛ በኋላ እህሉ ጋር ይቀላቀላል አንድ ጋር። ጥራጥሬዎቹ መጀመሪያ ታመሳሉ፣ መጋላስ ተሚሆኑ። ከዛ ይከካሉ፣ ይነፈሳሉ። ከዛ ተነፋፈስም በኋላ እህሉ ጋር ተቀላቅሎ አንድ ጋር ይፈጫል። ጦይባ፣ እነዚህ ከጎን ከዱቄቱ ጎን የማያቸው እንቁላልና ካሮት ምንድን ናቸው? እንዲሁም ከጎንሽ ያለው እቃ ምን ይሄ የምታያቸው ካሮት፣ እንቁላል፣ እንደገና ይሄ ወተት የምታዩ ለማበልጸጊያ የምንጨምራቸው ምግቦች ናቸው። እና ደግሞ በተጨማሪ ስጋም ይጨመራል። አድርቀን ፈይተን ነፍተን እንጨምረዋለን። ጦይባ፣ እነዚህን ገንፎ ማበልጸጊያ እንቁላል፣ ካሮት፣ ወተት ከየት ነው የምታገኛቸው? እሺ፣ ያው ይሄ ካሮቱንም ተቀዬ አልምቼው ነው። እንቁላሉንም ተዶሮ አረባለሁኝ። እንዲያው ያው ተዶሮ ነው እና ስለዚህ እንደውም እሸጣለሁም። ወተቱም ላም አለኝ፣ እያለብኩ ነው። ተላም ነው የማዘጋጀው። ስጋውም እንደገና አንዳንድ ጊዜ ያው ገዛ እያረኩኝ ነው ማረግ። ጦይባ፣ እስካሁን ለገንፎ ያዘጋጀሻቸውን ቅድመ ሁኔታዎች አሳይተሽኛ። እስኪ አሁን እያዘጋጀሽ ደግሞ አሳየ። እሺ፣ እኔ ላሳይሽ። እኔ ቁጭ ብለን ላሳይሽ። ምግብ ላዘጋጅ ስለሆነ መጀመሪያ ቅድመ ዝግጅት መጀመር መታጠብ አለብን።
አሁን ውሃውን አፍልቻለሁ። አሁን ደግሞ በተጨማሪ መጀመሪያ ትንሽዬ ዘይት ጨምራለሁ። አሁን ዱአቱን አመጣም መጀመሪያ ልጨምራለሁ። ውሃው ፈልቷል። እየተናገርሽ በውሃው ፋንታ ወተት ተጨማሪ እንደዚህ የሚያደርገው ጦይ ባይ ይሄንን ካሮቱን እንዴት አርገሽ ነው ያዘጋጀሽው? እንደዚህ ነው የቀጠቀሽው? እንዴት ነው? መጀመሪያ ለብቻቱ ቀቅዬ ነው ፈጭቼ ያጨመርኩት። እንደ በፊት ቀቅለሽ ከዛ ፈጨሽው? ከዛ በኋላ በስሏል ማለት ነው? አዎ። ከዚህ በኋላ ደግሞ እንቁላሉ ተመቶ ጨመራ። ልጨምሩ ነው አይደል? እዚህ ውስጥ አሁን? አዎ፣ አብሮ መብሰል አለበት። አብሮ መብሰል አለበት። አሁን ደግሞ በተጨማሪ የተፈጨ ስጋ ጨመርበታል። እዚሁ ላይ ማለት ነው? አዎ፣ አብሮ ተደባልቆ እንዲበላ። አዎ። አሁን እንግዲህ በስሏል አወጣለሁ። ጦይባ፣ ከዚህ በኋላ በቃው ማለት ነው? ለልጁ ልትመግቢው ነው? አሁን እንግዲህ በመጨረሻ የወይን ጨው ጨምሬ መመገብ ነው። ነይ ወደ ጥላው ነች። ጀና አንጩ መካ አንጩ መካ አንጩ ና በቃ በቃ። አሁን እንግዲህ የተዘጋጀውን ገንፎ ለልጁ እንመግባለን። ማስኪ ያሞቋል ስለውታል። እሺ እሺ ብላና እሺ ጦይባ፣ አሁን ከመጀመሪያው እስከ መጨረሻው የገንፎ አዘገጃጀቶችንና አገነፋፎች አሳይተሽኛል ለልጅሽ። አሁን ይሄንን ለልጅሽ እየመገብሽውም እያየሁ ነው። ህፃኑ ደህና እየተመገበ ነው። አሁን ይሄን በመመገቡ የምታገኙን ጥቅምና ህፃኑ የሚያገኙን ጥቅም እስኪ አስረጅ። ጥቅሙ ብዙ ነው። ጠንካራ በአይምሮ ጎበዝ እንዲሆን ልጄ በቃ ጤነኛ ጠንካራ ጎበዝን እንዲሆን ያገለግል። እሺ ጦይባ፣ አሁን አንቺ እንዳልሽኝ ልጅሽ የተስተካከለ አይምሮ የተስተካከለ እድገት እንዲኖረውና ወይንም በሽታ እንዲከላከልልሽ
እንደሚያገለግል ነግረሽኛል። ምን አሁን ለሌሎች የምታስተላልፊው መልእክት ካለ፣ ለሌሎች እናቶች የምታስተላልፊው መልእክት ካለ እስኪ ንገሪኝ። አዎ እንደዛ አድርገን ቅድሚያ ለልጆቻችን፣ እኛ ግን ያው ዶሮ ማረባን አትክልት ማረግን ቅድሚያ ለገበያ ነው። ግን ለልጆቻችን እንደዚህ እያደረግን ብናስጠቅም ጥሩ በልጆቻችን ጥሩ እንትን ይኖራቸዋል እና ስለዚህ እኔ እንደዚህ እንዳደረኩት እነሱም እንደዚህ አድርገው እንዲጠቀሙ እመክራለሁ። በይጦይባ እንግዲህ እስካሁን ድረስ ጊዜሽን ሰውተሽ ይህን ነገር ስላስተማርሽኝና ስላሳየሽኝ አመሰግናለሁ። ከአንቺም አልፈሽ ለሌሎች አርሶ አደር እናቶች እንደምታስተምሪ ያምናለሁኝ። በይ እንግዲህ በሰላም ያገናኘን። ቻው። የበለጸገ የህፃናት ገንፎ ስናዘጋጅ የምንተገብራቸው ዋና ዋና ነጥቦች፣ በመጀመሪያ እጃችንን በውሃና በሳሙና እንታጠብ። ሁለተኛ የእህል ዘሮችን ለገንፎ ስናዘጋጅ በጣም መብሰል የለበትም፣ አጋም እስኪመስል ድረስ ሞቅ ሞቅ አድርገን ማዘጋጀት አለብን። ሶስተኛ የእህል ዘሮችን ሶስት እጅ እህል አንድ እጅ ጥራጥሬ አድርገን እነሱን አዘጋጅተን አንድ ጋር ቀላቅለን ማዘጋጀት። አራተኛ ቀይ ስጋ፣ አሳ፣ ወተት እንደዚሁም ደግሞ የእንስሳት ተዋጽኦ ያሉትን እነሱን አካተን ገንፎ ላይ መጨመራል። አምስተኛ ጎመን፣ ካሮት፣ ኮስጣ እነዚህን በደንብ አብስለን መጀመሪያ እናበስላቸዋለን። ከዛ ይቀጠቀጣሉ። ገንፎ ጋር አብረን አቀላቅለን ለህፃናት እንዲጠቅሙን እንጨምራቸዋለን። በስተመጨረሻ ለአርሶ አደሩ የማስተላልፈው መልእክት ይህንን የህፃናት ገንፎ አዘገጃጀት እያስተማርን በልማት ቡድን በአደረጃጀትም እንዲሰፋ አድርገን የተስተካከለ አእምሮና ፈጣን እድገት እንዲሁም በሽታ ተከላካይ ሆኖ ይሄ ምግብ ለህፃናቶቹ ይህንን እያዘጋጁ እንዲመግቡ ይህን እመክራለሁ።